ዛሬ ወጣት ድምጻውያን ከሆኑት የኢትዮጵያ ድምጻውያን ውስጥ አንድ የሆነው ታምራት ደስታን ይሽላችሁ ቀርብ ያለው መስታወት አራጋው ነኝ መልካም ቆይታ እሺ ታምራት እንኳን ደህና መጣ እንደምን እንኳን ደህና ቆያችሁ ደህና ነኝ ዝነኝነት እንዴት ነው ዝነኝነት እንግዲህ ደስ ይላል በአንድ በኩል ደግሞ ትንሽ ከብዳል እሺ ታምራት የት ሀገር ልጅ ነህ ማለት የአዲስ አበባ ከተማ ልጅ ነህ ወይስ አይ ክፍለ ሀገር ልጅ ነህ የት እኔ አቢስቦቼ በአሁን ሰዓት ያለሁት ሻሸመኔ ነው ያደኩት ሻሸመኔ ነው ግን የተወለድኩት ደግሞ በሻሸመኔና በአሳ ማከለ ትንሽ ከተማ ልጅ ጥቁር አመትባል እዛ ከተማ ነው የተወለድኩት ያው ያደኩት ሻሸመኔ ስለሆነ አቢስቦቼም ያሉት ሻሸመኔ ስለሆነ ሻሸመኔ ልጅ ነኝ ነው ይባላል እንግዲህ ስንት ጊዜ ሆነ ወደ አዲስ አበባ ከመጣ አምስት አመት እና በሙዚቃ ዓለም ሻሸመኔ ያለ ተሳተፍ ነበር ወይስ ወደዚህ ከመጣ በኋላ ነው ወደ ሙዚቃው ዓለም ውስጥ የገባው አይ ሙዚቃ ሻሸመኔ ያለው ሰርቻ አላቀ ሙዚቃ ጀመርኩት ለመጀመሪያ ጊዜ ድሬዳዋ እጅ ነው ድሬዳዋ በ89 አካባቢ እዛ ጀመርኩኝ ከዛ በቀጥታ ወደ አዲስ አበባ መጣሁኝ እንግዲህ በደንብ ወደ ውስጥ የገባሁት አዲስ አበባ ከመጣሁ በኋላ ማለት ነው ድሬዳዋ ምን ውስጥ ነበር የምትሳተፈው ድሬዳዋ እዛ ጨርቃጨርቅ የኪነት ቡድን የሚባል ነበር እዛ ውስጥ ነበር የምሰራው ከዛ እዛ ሰርቼ እዛ ፋብሪካው ሲዘጋ ወደ አዲስ አበባ መጣሁኝ ማለት ነው በምን አጋጣሚ ሄድክ ማወቅ ይችላለሁ አዎ ይችላል ያሳድገኝ ሰውዬ እዛ ስለነበረ እሱን ለመጠየቅ ነው የሄድኩት ስንተኛ ልጅ ነህ ለቤተሰቦች ሁለተኛ ስንት ናችሁ ጠቅላላ ሶስት ወንድ ብቻኛ ነህ ወይስ አሉ ወንዶች ናቸው ሁሉ ወንድ ነን ሴት የለም አረ ስለዚህ እህት በጣም አዝናለሁ እህት ስለሌለኝ እኔ ሆነሃለሁ እህት ምን ታጣ ደስ ይለኛል እሺ እዚህ ደረጃ እንድትደርስ አሁን አሉ ከሚባሉ ድምጻውያን መካከል በኢትዮጵያ ውስጥ አንዱ ሆነሃል ብዙ አድማጭ አግኝተሃል ስራዎች ተወደውልሃል ያውም የመጀመሪያ ስራ ላይ ብዙ አድማጮችን አግኝተሃል ብዙ ጊዜ ድምጻውያን አንዳንዴ ላያገኙ ይችላሉ አሁን ነው ብዙ አድማጭ በመጀመሪያ ካሴት ብዙ ሰዎች ማግኘት የቻሉት ድምጻውያን አንተ እንደዚህ ሆነሃል ብለህ አስበህ ታቅ ነበር ካሴቱ ከመውጣቱ በፊት አዎ የሆነ መታሰቢው ነገር ይኖራል ሙሉ በሙሉ ሳይሆን የሆነ ስራዎችን ስሰሚ ከሰዎች አስተያየት ሲሰጥሽ እንደገና ደግሞ ለራስሽም የሆነ የሚታወቅሽ ነገር አለ ነገር ግን እዚህን ታይም ከአንዳንድ ጊዜ ካሴት ታሪፍም ሆኖ የማይደመጥበት ጊዜና ወቅት አለ ሙሉ ለሙሉ እርግጠኛ ባልሆንም ግን እንደሚሰማልኝ አቅ ነበር በትንሹ ማለት ነው ድምጽህ እንደሚያምር ታውቅ ነበር አዎ እንዴ በደም እጅ ስለዚህ ሰው በደንብ አድማጭ በደንብ ይቀበለኛል ብለህ አስበህ ነበር ማለት ነው አስብ ያለኝ ግን ድምጽ ባማራ አይደለማ ዜማው ስፔሻሊ ዜማው አሪፍ ከሆነ መልእክቶቹ ጥሩ ከሆኑ የግጥሞቹ ይዘት የሰው ልብ የሚከረክር ከሆነ ያ ከሆነ አሬንጅመንት ሙዚቃ ቀነብር ማለት ነው ሙዚቃ ቀነብሩ አሪፍ ከሆነ በአጠቃላይ የልክ እንደ እግር ኳስ ያንድ ቡድን ስራ ማለት ነው ሙዚቃ ማለት ሙዚቃ ቀነብሩ አሪፍ መሆን አለበት ዜማና ግጥሙ አሪፍ መሆን አለበት የዘፋኙ ድምጽ አሪፍ መሆን አለበት አሪፍም ሆኖ አዘፋፈኑ ደግሞ እንደገና አሪፍ መሆን አለበት እነዚህ ሁሉ ሲቀናጁ ነው ካሴቱ አሪፍ ሊሆን የሚችለው እንግዲህ ያም ስለሆነ ይሆናል ያ ሁሉ ተሳክቶልኛል ብለ ታስባለህ ባሁን አበደን ግጥም የራስህ አካተህ ነበር እዚህ ውስጥ ወይ ዜማ ዜማ በብዛት የኔ ነው ግጥም ግን ያው እንግዲህ ወንድማችን ማ አብታም ወጋለ ማለት ጋዜጠኛ እና ደራሲ እንበለው አብታም ወጋለ የሱ ነው በብዛት 10 ግጥም የሱ ነው የኔ ዜማ አንድ ወደ 5-6 ዜማዎች የኔ አሉ እና ግጥሞቹ እኔን ይገልጻሉ ብለ ታስባለህ የጻፈልህ ግጥሞችና ያዜምካቸው አይ እንዴት መሰለሽ አርቲስት ማለት የሰውን ስሜት የሚያዳምጥ እንደ ከጎኑ ያለው ሰው የሚሰማውን ስሜት አዳምጦ ያንን ነገር ነው ወደ ዘፈን ወደ ግጥም ወደ ዜማ መንዝሮ
بدم سو میزفنا و مالت نه به برد سبز و ما بر سبزت یال لون یان دان دنگروچ لمسالی مت به تاریک تسمیالش ویدم ور به دراما ملکل تایت چالش یان نگر نوده که تموی مدزی مت درگو بکه بعد تکالی بس سبزت یال لون نگر نه نیزفن کت کدی که آدی سوال با ماست نه که مچه ماره حال با ماست یه تی نیاونوشی آنتن بدم بگل تونیار بله متلو اندان دکزی آرتیستم هونه اندانی به تلیدم سایان که یه نیاو زیمان نگتم کنی هیوت لاتنش کنسل تدر کتوسپیت از آفرنو تنش یکال تونیار متلو ویم شی متودو بامیلون نست که کلا ویم آسی بس اسلام علیم آنلاییم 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 لکو بزرگ زیب سی و راست لسمان آن قاتنگ آلتش I'm not sure if you're a fan of me. که مجموعه مالت که سوگار میاست و او که این زفن سونو، اینی ممود او زفن اکیمینیشن نه. خلو بلنی اند نچو. ز اندوم کندوم هم بلال تبت تنیلم. مکنی اتوم یه سر راچو زفنوش تقلا لامینی بچونی سر رات. ترون اچو بیه مرچن. کن اتلیست لانت لنبس میکار بر لرشی. این دم مالت نه. اکیمینیشن گری. سونو دوباره. استین نسمات نش نست او سو. کاری. حاکمینش مدانیته فواشینش ممنتی حاکمینش مدانیته ندم بموت آنچن سل کدم آنچن یه مسله للازو بینورم لعینی مولالم جی یه نفسای زمرم ترنشن لمچه دنار دوشتو للي توندي تينغا كنو سندي مشتو للي توندي تينغا كنو سندي مشتو كون جانو بدا سجنانا يا لو موسيقى مساريم كاسي طولي بيوتا دسي لن نبر يا عمرال بدا تانكيو مين ندرجة هند لأي منو علم تودو أسونا مدسفان استين نسمو دسالي يا مسمات فلكم کاش تو لیالونو لند تیکین جو میچگای نرگت اینجا ایزوش انجامیر زاری اندکل بیاز نو فکر من علی بین لسو باي مسلم من لیایم آن لیایم آن لیایم گردیلم آن لیایم اون رو دفت میدلم سرعت اسوار با موزیک آنو ویس بلیلا با موزیک آن بلیلا بزو کدوش چالو اینگن زین تایم لیونی گنا کدوش ناچو با موزیک آو کالشنگن کزی بلیتا سرع لمسرعت لراسیم لمسل قدنیوچیم زی مامنام بمستد لمسرعت انگلی بدن با کهونو جمر ریلو مالت لدم سهکت لازی یو سد کارت مرتاد لواجدمو موسیقی آکابایی هنر از تو از ویاد رگل سوال یه لام دیت مساله شنی یعنی زن دنگر کشوری دو بنا برکو بگذی از آنوگری موسیقی ایجاد مرکوت سلام موسیقی آمته نشما اندان دنگر رو چالو ما کلو یعنی نگر ما که چال کوت از آنو از آگن تو آت لک اندامونو نه کلام منام نام نرل من سراو لکه من گست سرانو تو عادت گفتهش سر دست وچ علش لکن کسات که بیالش تو عادت سنگ با من گزیم وکال تمرت نمارالن مالات یا تمرت یا دمس اندیت انتنن دمیل تریلینگ مالات نمیچ او یا سکیل هلو یا نسکیل ایزن انشالله یا نگر لاس دستور نو منام نیسر روی مسلی نه کن به بنتونو علی با آم علاقه منی زنگ زیم باتام تنش نی سرالو اینگونه به که هدیه نسل تبالت چه سرالو می‌بیای نگر است و از آرگولیو نیشلر انجی بزوی تمار کت منام نگریل و جا موسیقی عالم دت کواس کلین آدم کانو پر بات آمادم تو آنو پر ندی ندیم دیانت نگرود چنی استون آرایای نولانی زیب و در جالم درس می‌پال نگر مال
አራያ የሆነ ሰው ማን ነው ላንተስ? እኔ በእንግዲህ ሁሉም ዘፋኞች እንደየእንተናቸው ወዳቸዋለሁ ሁሉንም። ግን በብዛት አሁን እንግዲህ ምዘፍነው የነበረው ዘፈን የነዋይን ዘፈን ነበረ። ከዛ ደግሞ መቃሊ ቢራ ደስ ይለኛል። ቴድሮስ ታደሰም ደስ ይለኛል። ብቻ አንድ ሰው ላይ አይደለም ትኩረት ያረኩት እኔ። የሁሉንም መካከር ነበር። እና ግን ያው ስሜቱ ስላለኝ ማለት ነው በብዛት ግን እኔ ነኝ ጫው እስከ ቅርብ ጊዜ ድረስ ዋይን ተወደዋለ ማለት ነው። በጣም አሁን እንግዲህ እነዚህን አስታውሳለሁ። እስካሁን ድረስ ከኢትዮጵያ ውጪ ወጥተ የማንኮራኮር ድሏል እንታል መድረኩ? አዎ በጣም ብዙ ሀገር። ለምሳሌ የት የት ሀገር ሄዳል? አሁን በመሄድ አይደለም እኔ አሁን እዚህ ሀገር ላይ ገና እኔ ካሴት በጣም የተሰማ ወረቱ አላለቀ መስካው ማለት የራሳችን ክለብ ከፍተናል ለምሳራውን እናጠበቡ። ስለዚህ የዚህ ቤት እንትን ጋፕ መሆን አለበት የውጭ ሀገር ስራ በቃ ምን ጊዜ የሚጠብቅሻል? እዚህ ጋር ግን እዚህ ጋር ያለው ስራ በሌላ ዘፋኝ ቦታ ውስጥ ተካደረስ እኔ ያለኝን ታይም መጠቀምና መስራት ስላለብኝ ከለንደን፣ ፈረንሳይ፣ ጀርመን፣ ሆላንድ በከአረብ ሀገር ጀምሮ ማበጠቃለ የመጣልኝን ጥያቄ እስከ ጥር ወር አሽጋሽጋለኝ። ከዛ በፊት ካልሽኝ አንድ የሆነ ሁለት ሀገሮች እጫሉ ኤመሬት፣ ባህሬንና ዱባይ አንዳንድ ደሞ ትንሽ በቅርቡ እስራኤል ሄዳለኝ። ከዛ እንግዲህ አይከተላል ማለት ነው ወደ እዚህ ያለው ነገር አሁን ትንሽ ማለት ነው ለሌላ ሰው ተከተ ደሞ ትሄዳለ ለመጪው ድምጻዊ። አዎ አሁን ብዙ ድምጻዊዎች የመጡ ነው። ምን አስተያየት አለ ስለ አዳዲሶቹ ድምጻውያን? አሪፍ ነው ደስ ይላል በጣም ኮንስተዋል። በጣም ድምጻዊ አሁን ኢትዮጵያ ውስጥ በጣም በስተዋል። አድማጭም በዛው ልክ ነው ብዙ ያዳምጣል። ብዙም 70 ሚሊዮን ህዝብ ውስጥ ምን ስንት ይሆናል 10 ሺህ ማለት እንዴ? አይ ምን ከድሮ ጋር ስታወዳድረው አሁን ዘመኑ የድምጻውያን ሆነ መሰለኝ። ብዙ ድምጻውያን አሁን ነው እየወጡ ያሉት። ምክንያቱም ምናልባትም አድማጭ ስላለ ሊሆን ይችላል። ብዙ አድማጭ አለ፣ ብዙ ሰው ይፈልጋል ማድመጥ። ለዛም ሊሆን ይችላል። አንተ ምን አስተያየት አለ? አልበዙ በጣም ጥሩ ነው ለመሰለሽ። ኮምፒቲሽን ሲኖር ነው ጥሩ ነገር ሊገኝ የሚችለው። ጥሩ ስራ መስራት የምትችው ኮምፒቲሽን ካለ ለምሳሌ ከኛ በፊት ፌም ሆኖ ታዋቂ ሆኖ ያለፉት ዘፋኞች እኛና በርተተውናል። እኛ እነሱ ጋር ለመድረስ ስንጥር ቢያንስ እኩል ባንሆን እንኳን የተወሰነ እንትን ማሳደጋለን ራሳችን። እና ከዚህም በላይ ቢበዙና አሪፍ ቢሆን በሙዚቃውም እድገት ይገኛል፣ ለውጥ ይኖራል። ከሀገር ውስጥ አልፎ ዓለም አቀፍ መልክ የሚይዝበት ደረጃ ይኖራል። ስለዚህ ደግሞ የግድ ዘፋኞቹ ድምጻኞቹ መብዛት አለባቸው ባይነኝ ነኝ። ናፍታሳ እንደፈለክ የሚታዘዝ ድምጽ አለ። ብዙ ሰው የሚሰጠው አስተያየት ነው እዚህ ኢትዮጵያ ውስጥ። ይሄንን እንደፈለክ የሚታዘዝልህን ድምጽ ከዚህ በኋላ ማለት ይሁን ሌላ ከኢትዮጵያ አሁን ፔንታቶኒክ ውስጥ ነው ያለ ነው ብዙ ጊዜ ክሮማቲክ ውስጥ ገብተህ ለመስራት ወይ ደግሞ ይሆነ ለየት ያለ ነገር በጣም በቃ የወጣ ነገር ለመስራት የሚታዘዝልህ ይመስለኛል አታስብም? ጥሩ ነው። መጀመሪያ ገበያው እስከገባሽ በኋላ ማርኬቲንግ የሚባል ነገር አለ አይደለ? ለምሳሌ ብጭግ በጣም የረቀቀ ካሴት ይወጣልኛ ሀገር ለኮ ሳይወጣ ቀርቶ አይደለም ይወጣል። ህብረተሰቡስ ምን ያህል ነው የሚቀበል? እንዴት ነው ህብረተሰቡ ያንን የረቀቀ ሙዚቃ ይቀበላል ወይ የሚለው ነገር። አንድ ኢትዮጵያ ውስጥ የሚኖር ዘፋኝ ደግሞ ካሴት ታብቶ ካሴቱ ካልተሸጠለት ካሴቱ ካልተደመጠለት በሞራል ይወድቃል፣ በኢኮኖሚ ይወድቃል። ካሴትሽ ፌም ሆኖ እንኳን ካፒታልሽና ያንቺ የፌም ደረጃ ሰማይና ምድር ነው። እዚህን ታይም ትንሽ ይሻላል ኮፒራይት ከጸደቀ በኋላ እንጂ የረቀቀ ስራ ሰርተው ብዙዎች ካሴታቸው ያልተሸጠላቸው ዘፋኞች አሉ። ያ ደግሞ ምን ያህል ያ ሰው ያንደረደረዋል ሁለተኛ ስራ ለመስራት። እዚህ ሀገር ላይ የፈለከውን ነገር በሰራ ሰው ሊሰማ ስለማይችል አቦ ቢቀርሻ ፕሮፋይሉን ይቀይራል። መጀመሪያ ግን ምንድነው ማድረግ ያለብሽ? ህዝብ ውስጥ
በህዝቡ ልብ ውስጥ እስከመትኖሪ ድረስ ማርኬቲንግ የሆነ ስራ የገበያ ስራ ሰርተሽ ሰዎች ቶሎ ሊሰሙት የሚችል ይውስን ዘፋኞች ናቸው ይሄን ነገር ብዙ ምን እንደም ይሉት ግን ሰዎች በኢንተረስታቸው ስለሚጓዙ ግማሹ ሞደርን አርጎ ሙዚቃን ሰርቶ ብዙ ሞደርን ሙዚቃዎች ተሰርቶ እስካሁን ያልተደመጡ አሉ። ስለዚህ መጀመሪያ አንድ ዘፋኝ ገበያው እስከገባ በኋላ ከዛ በኋላ ሰው ውስጥ በደንብ አስቴር ለምሳሌ እንደፈለገ አርጋፍ ሰራ ያስቴርን ሰው ምን ንግግሯንም ሊገዛ ይችላል። ያን ደረጃ አንድ ዘፋኝ ሲደ ማለት በስፔሻሊ አሁን ቴዲ አፍሮ ቢሰራ ይችላል። ሰዎች ብዙ ሰበቃ ብዙ ሰው ያመነበት ሰው አለ አይደል? እንደዛ አይነት ነገር ቢሞከር አሁን ብዙ ሰው አመነውብሃል አንተ? አዎ አይ ነው ግን ምን አለ መሰለሽ የታይሚንግ አለ። ያንን ነገሮች ለመስራት ቢቻል ትንሽ በተማሪ ጥሩ ነው። ለመማር ቅድ ይለም አለኝ ሙዚቃ መሳሪያ አንድ ነገር ብታቀጥ ሙዚቃ መሳሪያ ድምጽ ራሱ በተማሪና ውጪም ሄደሽ ይሄን ነገር ተምረሽ ይሄን ነገር በደንብ ማለት ነካነካሳ ሞር ሰው በቃ ሙዚቃውን መቀየር አይደለም የሚፈልገው ያው ማለት እዛ ጋር ለማጠጋጋት ወዳ ለማቀፍ እንትን ለማጠጋጋት ማለት ነው ያለ ማድረግ ትንሽ በተማሪም ብትይ ጥሩ ይሆናል ሚላል ግን ያንን ነገር ለማድረግ የምትችው ህብረተሰቡ የሙዚቃ ማዳመጥ እንትኑ ብቃቱ ወይም ችሎታው ከዘፋኙ ጋር እኩል ሲራመድ ነው። ዘፋኙ ቀድሞ ከሄደና ህብረተሰቡ ገና ከሆነ ጥሩ አይሆንም። ማን ሊሰማሽ ነው? የተሰራ ስራ ካልተሰማ ደግሞ ምን ዋጋ አለው? ግን አሁን ካልተጀመረ መቼ ሊሆን ነው ይሄ ነገር? ምክንያቱም አንተ እንደምታስበው አሁን አድማጩ ይሄችን ብቻ አይደለም የሚያዳምጠው። አሁን ምን አወጣለትን ነገር ብቻ አይደለም የሚያዳምጠው። ሌላ በጣም የሚያስደነግጥህ አድማጭ ሰው አለ። የሚያቅ ሰው አለ ስለሙዚቃ። ለነሱ ቢያንስ ካስሩ ሙዚቃዎች ውስጥ አንዱን ጣል ብታደርግለት ላንተ መፈተኛ ይሆናል። ዘጠኙን ደግሞ ለብዙሃኑ ይሆናል። እሱ አሁን ባልሽ መንገድ ማ እንደዛማ አሁን አደርጋለሁ ግን እኔ ደግሞ ለማድረግ ምፈልገው ካስር ሁለት ሳይሆን ካስር ስምንት እንደዛ ነው ማድረግ ያለብሽ። እንደዛ ለማድረግ ደግሞ ሰውም አብሮ እንትን ማለት አለበት። የማዳመት እንትኑ አብሮ ማደግ አለበት። እንደዛ አይነት አስተሳሰብ ስላለኝ ነው። ወደፊትማ እኔ ራሴ አሁን በሚቀጥለው ስራዬ ይስመጣ አትሊስት እዚህ ጋር ተጠቀምኩትን ነገር አይደለም እዛ ጋር ደግሞ ምን እድገት አሳየ ምን ለውጥ አመጣ ለሚለው ያው ጥያቄ ስለሚኖር እዚህ ጋር ራሴ የማስበው ነገር አለ። ግን ሞር ከዚህ አዘፋፈን ስልቴ ወጥቼ አይደለም ከዚህ ከወጣው ምናልባት ሌላ ነገር እንደሌላ ነገርም ሊሆንብኝ ይችላል። ጥሩ ስለማይሆን አሁን እንዳልሹ አደርጋለሁ ብዬ አስባለሁ ነኝ። ልጅ ሆነን ሁልጊዜ ሁላችንም የምናስበው ነገር አለ። እኔ ዶክተር መሆን ፈልጋለሁ፣ ፓይለት መሆን ፈልጋለሁ። እንደዚህ የሆነ የምትወስነው ነገር አለ። ምን ነበር የምትለው አንተ ልጅ ሆነ ምን መሆን ነበር የምትፈልገው? እንግዲህ ዘፋኝ መሆን ፈልግ ነበር። ዘፋኝ መሆን ነው የምፈልገው። የትም ቦታ ትንሽ ስፖርት ሰራ ነበር ማለት ያውጫ ምናምን እንደዛ ነገሮች ሰራ ነበር። ግን ሞር ኢንተረስቴ ዘፋኝ ነበር። ዘፋኝ ሆናለሁ ብዬ ነው ማስበው ነበር። እና ያው ደግሞ ከልጅነቴም ስለምዘፍን ስለነበረ ሰውም እንደዛ ነበር የሚያስበው ነበር። ምን ተናለስ ባል ዘፋኝ ሆናለሁኝ ነበር እንደመል አስተዋሳለሁ። አሁን ከድምጻዊነቱ ሌላ ምን መሆን ትፈልጋለህ? እንዴው ምን አስበው ነገር አለ? ተጨማሪ የሆነ ነገር ተሆነና አሁን ድምጻዊ ነህ አንተ ሌላ ተጨማሪ ነገር እንደዚህ ደግሞ ብሰራ በዚህ ሙያ ውስጥ ደግሞ ገብቼ እንዲባደርግ ምን ለው ነገር አለ? ብዙ የሌሉ ነገሮች አሉ። ለምሳሌ እኔ ልጅዬ ሲያከበብ ያለውን ነገር እንዲባደርግ የማሰባቸው ነገሮች አሉ። ያንን ነገር ማድረገው ግን ሲንታየም አይደለም ነገሩን እንድናገር ከፈቀድሽ እኔ ባለውበት አካባቢ ብዙ ጊዜ አሁን ለምሳሌ ብዙ እንትኖች አሉ። እንደዚህ እንደ የጎዳና ተዳዳሪዎች አሉ። እንደገና ደግሞ እዛ አካባቢ ላይ ምንም አይነት ለምሳሌ ሆስፒታል የለም። እኔ አሁን በሙያተኛ ባልሆንም በትርፍ ጊዜ ያንን ነገር መስራት ራሴንም ጠቅሜ እዛ አካባቢ ያለውን ህዝብ ለመጥቀም ማስበው ነገር አለ። ያ ምንድነው? ህብረተሰቡ በመጠነኛ የሆነ ክፍያ
የመጣሊ ታከም ይችላልበት አንድ ተልቅ የሆነ ሆስፒታል ከከተማ ወጣ ያለ ነው እንደ ገጠር ነገር ነው ብቻል እንደ ለህብረተሰብ አስፈላጊ የሆኑ ነገሮች አሉ ለምሳሌ ትምህርት ቤት የገለ ትምህርት ቤት ሆስፒታል ያሉ ነገሮችን ከፍቼ በዛ ነገር ውስጥ ከዘፈን ባሻገር በዛ ነገር ውስጥ በከባ ደስ ይለኛል ይሄንን ነገር አሰባለኝ ይሄን ነገር ማሰበው ግን አሁን ሊሆኝ አይደለም በፊትኛ አሰብ ነበር እናተው ከሆነ አንዴ አሁንማ ይባስ እየጠነከረ ነው እንጂ እንዴት ነው በሁሉም ነገር ያደክሽ ነው እንጂ በካፒታልም በምንም ያደክሽ ስመጪ ሞር ያው በልጅነትሽ ውስጥ የነበረውን ነገር የማዳበር የምትችበት ታይም ነው አሁን ያንን ነገር ሞረዛ ታይም ላይ ያንን ነገር ለማድረግ ገና በሆነም ግን አይቀርም በቃ ሆቢ እንትኔ ነው በቃ ውስጥ ያለ ነገር ከምትወደው የነው አይዘፈን ውስጥ ሲያንድር አንጎራጉር ልቤ እንደመረበሽ አይኔ እንደመናፈቅ ከፊቴ ላይ ሳታሽ ሁልጊዜ መጨነቅ ሁሉን ነገር ትቼ ይቅርታም ልጠይቅ አስታራቂ የሚልህ እኛው እንታረቅ እኛው እንታረቅ እኛው እንታረቅ ቆንጆ ነው። እሺ ይሄንን ፕሮግራም ይሄንን ቃለ መጠይቅ የሚያደምጡት ከኢትዮጵያ ውጭ ያሉ ሰዎች ናቸው በብዛት ለነሱ ምን መልእክት አለ ውጭ ሀገር ለሚኖሩ ሰዎች ኢትዮጵያውያን በሙሉ ኦኬ በመጀመሪያ ደረጃ እንግዲህ ዘፈኔን ሰምተው ዘፈኔን ወደው እኔም ከነሱ ጋር በእናንተ አማካኝነት እንድገናኝ ስለበቃ አመሰግናለሁ እነሱን መናገር የምፈልገው ነገር መሰለሽ አገራቸውን እንዲያስቡና አገራችን በአሁን ሰዓት እየተለወጠችና ያደገች ነው ያለችው ባላቸው አቅም ምን ያስፈልጋታል አገራችን ወገኖቻችንስ የሚለውን ነገር ያስተውሳሉ ያስቡናል አካለው ግን ሞር ደሞ እዛ በትምርትም ሆነ በስራ ቆይታቸው ባገኙት ልምድ ባገኙት ካፒታል አገራቸውን ቢያለሙና ወገኖቻቸውን እንዲያስቡ መልእክቴን አስተላልፋለሁ አመሰግናለሁ እናመሰግናለን እኛ